ተወዳጇ አርቲስት አዚዛ አህመድ በብዙ ፊልሞቿ እንደዚሁም በቶክሾዋ የምናቃት አዚዛ አህመድ በቅርቡ እርጉዝ ነበረች። ዛሬ እንግዲህ በደረሰ መረጃ መሰረት እሷም ኢንስታግራም ላይ እንዳሳወቀችው በሰላም ተገላግላለች። አክላም ይህንን መልእክት ጽፋለች። ተመስገን ጌታዬ ያንተ ስጦታ ሁሌም ልዩ ነው። ቤታችንን በበረከት ስለሞላው አመሰግናለሁ። ቤተሰቦቼ፣ ጓደኞቼ፣ ወዳጆቼ ስለመልካም ምኞታችሁ በጣም አመሰግናለሁ። ያክብርልኝ፣ ኑሩልኝ በማለት ምስጋናውን አቀርባለች። እንደዚሁም ይሄንም ያመር የልጇን ፎቶ ለጥፋለች። በጣም ነው የሚያምረው ህፃኑ። እኛም በድጋሜ እንኳን ደስ ያለሽ፣ እንኳን ለዚያ በቃሽ። ትልቅ ነገር ነው። በድጋሜ እንኳን ማርያም ማረች። ኢትዮጵያ የገጠማትን ወቅታዊ ፈተና የመወጣት ሙሉ ብቃት እንዳላት ኬንያ ለአሜሪካ እንደገለጸች ታውቋል። የኬንያ ውጭ ጉዳይ ሚኒስትር አምባሳደር ሬሺል ማሞ ከአሜሪካቻቸው ጋር ለጋዜጠኞች መግለጫ ሰጥተዋል። እንደሚታወቀው የአሜሪካ ውጭ ጉዳይ ሚኒስትር የሆኑት አንቶኒ ብሊንከን በአሁን ሰዓት ናይሮቢ ኬንያ ይገኛሉ። በመግለጫቸውም ላይ አምባሳደሯ ኬንያ በኢትዮጵያ ተስፋ አትቆርጥም ሲሉም ተደምጠዋል። የገጠማትንም ፈተና የመወጣት ሙሉ ብቃት እንዳላት ኬንያ እምነቷ መሆኑን አስረድተዋል። ኢትዮጵያውያን ወደ ቀድሞ ሰላማቸው መመለስ ይችላሉ። የሰብአዊ እርዳታ ለሚያስፈልጋቸው ኢትዮጵያውያን እርዳታ ማድረስም ይቻላል። ነገር ግን ከሁሉ አስቀድሞ ኢትዮጵያ ችግሯን የመፍታት ጥበብ እንዳላት መቀበል ያስፈልጋል ሲሉ ለአንቶኒ ብሊንከን እና ለጋዜጠኞች አስረድተዋል። የውጭ ጉዳይ ሚኒስትሯ ዘለቂታዊ መፍትሄ የሚመጣው ከውጭ ሳይሆን ከራሳቸው ከኢትዮጵያውያን ነው። ኬንያ እንደ ጥሩ ጎረቤት ማድረግ የምትችለውን ኢትዮጵያ እርዳታችንን ስትፈልግና ስትጠይቅ እጃችንን መዘርጋት ብቻ ነው ብሏል። ጦርነቱ ለዘላለም አይቀጥልም፣ ሲጠናቀቅ የምናውቃት ኢትዮጵያ ትቀጥላለች ሲሉም ተናግረዋል። ነገር ግን እባካችሁ በኢትዮጵያና ህዝቦቿ በጭራሽ ተስፋ እንዳንቆርጥ ሲሉም አሳስበዋል። ሁላችንም ቀና አረዳድና አታይ ኑረን በማለትም ውጭ ጉዳይ ሚኒስትር አምባሳደር ሬሽል ኦማሞ ተናግረዋል። የአሜሪካው ውጭ ጉዳይ ሚኒስትር በበኩላቸው ያው ምንም የተቀየረ ነገር የለም፣ በሁለቱም በኩል በህዋትም በመንግስትም በኩል አፋጣኝ የተኩስ አቁም ስምን ይደረግ ይላሉ። ያው የተለመደው የአሜሪካ ጄፍሪ ፊልትማን ሲሉ የነበረውን ነው አንቶኒ ብሊንከን የተናገረው። ኬንያ ዛሬም እንግዲህ በኢትዮጵያ ተስፋ አልቆርጥም፣ ማንንም በኢትዮጵያ ተስፋ መቁረጥ የለበትም ሲሉ ተደምጠዋል። ይሄ በጣም ደስ የሚል ነገር ነው። እኛ መምነታችን የራሳችንን ችግር ራሳችንን ፈታው ነው። የሌላ ሀገር ጣልቃ ገብነት ከገባ ነገሩን የባሰ ያባብሰዋል እንጂ ያሻሽለውን ብለን ስለምናምን ኬንያም እንግዲህ ሁልጊዜም እንደምታደርገው እንደ ጥሩ ጎረቤት በእኛ ተስፋ ለመቁረጧ አንድ ነገር ነው። አፍሪካውያን ለኛ ያላቸውን ፍቅር እየገለጹ ይገኛሉ። ደግመን እንደምንለው ኢትዮጵያ መቼም ቢሆን ተስፋ አትቆርጥም፣ ሁልጊዜም ቢሆን የነጻነት አርማውን አትቀጥላለች። አንቶኒ ብሊንከን በማስከተል ወደ ናይጄሪያ እና ሴኔጋል እንደሚያመሩ ይታወቃል። እንግዲህ ዋና ጉዳያቸው ይሆናል ተብሎ የሚገመተው የኢትዮጵያ ጉዳይ እንደሆነ ይገመታል። በአጠቃላይ እዚህ ሆርን አፍሪካ ላይ ያለውን ፖለቲካ ይመለከታል ተብሎ ነው የሚጠበቀው። እንግዲህ ቀጥታውን ወደ ሴኔጋል እና ናይጄሪያ ያመራሉ ተብሎ ይጠበቃል። ስለዚህ በቅርቡ ፈጣሪ ከረዳን ሰላም በአገራችን ይሰፍናል ብዬ ነው ማምነው። ህዝባችን ከገባበት መከራ ይወጣል ብዬ ነው ተስፋ የማደርገው። ሁላችንንም ፈጣሪ ህሊና ይስጠንና ከዚህ ከማያልቅ ክፉ ጦርነት ያስወጣን ነው የምለው። ወጣት ሰሚራን በጭካኔ የደበደቡት ሁለት ፖሊሶች 3300 ብር ብቻ እንዲቀጡ ተወስኗል። ታስታውሱ ከሆነ ባለፈው መስከረም ወር
ማለቂያው አካባቢ በነፋስ ስልክ ላፍቶ ክፍለ ከተማ ሚካኤል አደባባይ አካባቢ በአነስተኛ ንግድ ስራ ላይ ተሰማርታ የነበረችውን ሰሚራን ለጇ ፊት በጭካኔ የደበደቧት እነዚህ ሁለት ፖሊሶች ፍርድ ቤት ቀርበው እንደነበረና አሁን ደግሞ ትናንትና ቅጣታቸውን ተቀብለዋል። ምክትል ኢንስፔክተር ጃፈር አሊና ኮንስታብል መስፍን በለጠ የተባሉት ሁለት ፖሊሶች የልጅነት የሆነችውን ወጣት ሰሚራን ከልጇ ፊት ሲደበድቡ የሚያሳይ ቪዲዮ በማህበራዊ መገናኛ ብዙሃን መተላለፉን ከፍተኛ ቁጣ መቀስቀሱ ይታወሳል። እኛም እንግዲህ በሰፊው ዘግበነው ነበር። የአዲስ አበባ ፖሊስ ይህን ማህበራዊ ሚዲያ ላይ የተላለፈ ቪዲዮ ተመልክቶ በ24 ሰዓት ውስጥ ሁለቱን ፖሊሶች በቁጥጥር ስር በማዋል ምርመራ ያደረገ ሲሆን ለሚመለከተው ንፋስ ስልክ ላፍቶ የመጀመሪያ ደረጃ ፍርድ ቤት በማቅረብ እያንዳንዳቸው በ3300 ብር መቀጣታቸውን የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ ለኢትዮ ኤፍኤም የቸገረን ነገር ፕሮግራም ላይ ተናግረዋል ሲል ጋዜጠኛ ታምራት ኃይሉ ዘግቧል። እንግዲህ ወጣ ሰሚራን በዛ መልኩ የደበደቡ ሰዎች 3300 ብር ብቻ በመቀጣት ተፈተዋል። ያው የሀገራችን ፍትህ ትንሽ ግራ ያጋባል። ለማንኛውም ያው ከዚህ በበለጠ መቀጣት ነበረባቸው። ነገር ግን ካለ መቀጣት ደግሞ ይችንም መቀጣታቸው ለሌሎች መልእክት ያስተላልፋል ብዬ አስባለሁኝ። ለማንኛውም ወጣት ሰሚራ በዚህ አጋጣሚ እንግዲህ ኢትዮጵያ ዘ ተረባርቦ ረድቷት ዛሬ እንግዲህ የመኖሪያ ቤት ከአዲስ አበባ መስተዳደር ማግኝታ ከልጇ ጋር የኖረች ትገኛለች። ከልመና ወጣ ወደ ስራ ገብታለች። ይሄም አንድ ትልቅ ነገር ነው። መንግስት ደግሞ ወደፊት ያየ ፍርዱን ጠንከር ያደርጋል ብዬ ተስፋ አድርጋለሁ። በመጨረሻም እንግዲህ ታሪኩ ድሽተግና ተመልሶ እንዳለው ወደ ጂንካ እንደገባ ታውቋል። በአሁን ሰዓት እንግዲህ ጂንካ ይገኛል። ልጅ ቢኒ ጓደኞቹንና ቤተሰቡን ቃለ መጠይቅ አድርጓል። ታሪኩ በሰላም ወደ ጂንካ ተመልሷል። እርግጥ ነው ይሄንን ረፍት በጣም አስፈላጊ ነው ብዬ ነው ማምነው ለሱ። ለምን ባለፈው ኢቤስ ላይ እንደዛ ሲያለክስ ተመልክተናል። በጣም ልቡ ተሰብሯል። ብዙ ነገሮች ደርሰውበታል። ያበረታቱት እንዳሉ ሁሉ እንደዛውም የሰደቡት ያንቋሸሹት ሊገሉት የፈለጉ ሰዎች ነበሩ። ይሄም ነገር በጣም አመሮ እንደጎዳው መመልከት ይችላል። ስለዚህ ጂንካ መመለሱ ከከተማ መውጣቱ በተለይ እንደ ቫኬሽን ነው ማየት ያለበት። አረፍ ብሎ ራሱ መርምሮ ደግሞ ያው ወደሚወደው የሙዚቃ ህይወት ይመለሳል ብዬ ተስፋ አድርጋለሁ። እንደው ያው መቼም ደሃ ላይ እንበረታለን እንጂኮ ጠቅላይ ሚኒስትሩ ከአንድ ወር በፊት ይመስለኛል ከዚህ በኋላ ጦርነት አያስፈልግም ለኢትዮጵያ በተለይ ለክልል መሪዎች ከክላሽ ልቅ ፓምፕ የውሃ ፓምፕ ነው የሚያስፈልጋቸው ብለው በጦርነት መሃል ቃለ መጠይቅ ሰጥተዋል መታስተዋውሱ ከሆነ። ነገር ግን እሳቸው ላይ ምንም የደረሰ ነገር የለም። ታሪኩ ግን ሰላም ፍቅር ሻለናል በማለቱ ያው እንደምታዩት እስከ መግደል ደረጃ እንገላለን ብሎ እስከ ማስፈራራት ተደርሶበታል። ጂንካ እንግዲህ የድሮ ሰላሙን ያገኛል ብዬ ተስፋ አድርጋለሁ። ተስፋዬ ደግሞ ምንድነው በዚሁ ደንግጠ ማጥ እንዳጠፋና ሌላ ነገር ውስጥ ደግሞ እንዳትገባ ነው። ላንተ መልክት ማስተላለፈው አርቲስቶች በጣም ሴንሲቲቭ ናቸው። እንደ አይነት ቻሌንጅ ሲገጥማቸው ልም ብሎ ሱስ ውስጥ የመግባት በዛውም ልም ብሎ የመጥፋት ባህሪ ታይባቸዋል። አደራ ታሪኩ እንደ አይነት ነገር ውስጥ እንዳትገባ። ሰው በስራ ውስጥ ብዙ ፈተናዎች ይደርሱበታል። እንግዲህ የመጣብህን ፈተና በአግባቡ መወጣት አለበት ተወጣለ ብዬ ነው የማስበው። ለሰዓቱ ያዝነላችሁ መረጃዎች እነዚህን ይመስላሉ። አዲስ አውቶችንን ሼር ላይክ ሰብስክራይብ በማድረግ የኛ ቤተሰብ ይሁኑ። ደግሜ በሌላ ፕሮግራሞች እስከማገኛችሁ ድረስ ሰላም ቆዩኝ። ሀገራችን ሰላም ትኑልን። ኢትዮጵያችን ለዘላለም